ኢትዮጵያ ለማፈራረስ ሲወል ድረስ መውረድ ካለብኝ ወርዳለው ብሎ ምሎና ተገዝቶ የተነሳው ሽብርተኛ ህዋት ይህንን እኩይልሙን ለማሳካት ያግዙኛል ብሎ ከመረጣቸው መንገዶች መካከል ሐሰተኛ መረጃዎችን በዋናነት በእጁ ባሉና በውጭ ሚዲያዎች ማስተላለፍ ይገኝበታል። እነዚህ ሚዲያዎች በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከመውረዳቸው አስቀድሞና ከዚያ በኋላ አዲስ አበባ በሰሜን በኩል በህዋት በምዕራብ ደግሞ በሸኔ የተከበበች በማስመሰል በርካታ አሰዜናዎቻቸውን በስፋት አስተላልፈዋል። ለዚህ አሰዜናዎቻቸው እንዲረዳቸው የሽብር ቡድኑን መረጃ ከመጠቀም አንስቶ የተለያዩ ግለሰቦችንም ይጠቀማሉ። በዚህ ተባባሪነት ውስጥ የወደቁ ከኦሮሚያ ክልል ምዕራብ ሸዋ ዞን አንስቶ እስከ ኬንያ ከፍተኛ ገንዘብ ተከፍሏቸው አሸባሪው ሸኔን በዓለም አቀፍ ደረጃ ለማስተዋወቅና ሽብር ለመንዛት ሲሰሩ ነበር ያላቸውን 3 ጋዜጠኞችን ጠርጥሮ በቁጥጥር ስር መዋሉን የፌደራል ፖሊስ ገልጿል። አንደኛ ተጠርጣሪ አሚር አማን የተባለ ነው። ይሄም የአሶሺየትድ ፕሬስ ጋዜጠኛ ሲሰራ የነበረ ስፔስ ላይ ሲሰራ የነበረ ነው። ሁለተኛው ተጠርጣሪ ደግሞ ቶማስ እንግዳ እሱም እንደዚሁ የተለያዩ ሚዲያዎች ላይ ሲሰራ የነበረና በቪዲዮ ቀረጻ ላይ ሲሳተፍ የነበረ ነው። ሶስተኛው ተጠርጣሪ አዲሱ ሙሉነህ የሚባል ነው። እሱም ፋና አካባቢ ስራ ላይ የነበረ ተጠርጣሪ ነው። እንግዲህ እነዚህ ግለሰቦች ተጠርጥረው እኛ ጋር የተያዙት የሸኔ ሽብርተኛ ቡድን ኦሮሚያ ክልል ምዕራብ ሸዋ አካባቢ ሚዳ ቀኝ የተባለ አካባቢ ላይ ሄደው የተለያዩ ኢንተርቪዎችን አድርገው ዓለም አቀፍ ለሆነ ሚዲያ ለአሶሺየትድ ፕሬስ ሲያስተላልፉ ነው እኛ ጋር በቁጥጥር ስር ያሉት። ተጠርጣሪ ጋዜጠኞቹ በኦሮሚያ ክልል ምዕራብ ሸዋ ዞን ምዳ ቀኝ ወረዳ የሚንቀሳቀሰውን የሽብርተኛውን ሸኔ ወታደራዊ እንቅስቃሴ በመቅረጽ ኬንያ ለሚገኘው የአሶሺየትድ ፕሬስ የምስራቅ አፍሪካ ተወካይ ለሆነው ግብፃዊው ካሊድ ካዚህ ለተባለው አዘጋጅ የአሶሺየትድ ፕሬስ ጋዜጠኛው አሚር አማን ኪያሮ ከግብረ አበሮቹ ጋር የሰሩትን ስራ ልከው በቁጥጥር ስር ውለዋል። ተጠርጣሪዎቹ ወደዛ ወደ ቦታው ካቀኑ በኋላ ይህንን የሽብርተኛ ቡድን አግኝተው ረጅም ኪሎ ሜትር በእግር ከተጓዙ በኋላ እነዚህን ሰዎች ቀረጻ ካደረጉ በኋላ ምንድን ነው ያደረጉት? በወቅቱ ሀገራችን የነበረችበት ሁኔታ ይታወቃል። አስቸኳይ ጊዜ አዋጅም ተወጅ የነበረበት ሁኔታ ነው ያለው። እነዚህ ተጠርጣሪዎች ያደረጉት ምንድን ነው? እዛ ቀረጻ ያደረጉትን ነገር በወቅቱ በአዲስ አበባ ተከባለች የህዋትና የሸኔ የሽብርተኛ ቡድን ወደ አዲስ አበባ እየገፋ እየመጣ ነው የሚል የተለያዩ ሚዲያዎች ይህንን ፕሮፓጋንዳ ሲያራግቡ የነበረበት ወቅት ነው። ሁለተኛው ክቡር ጠቅላይ ሚኒስትራችን ከዚህ ጋር ተያይዞ ሀገር ላይ የተደቀነውን አደጋ ለመታደግ ወደ ግንባር የዘመቱበት ወቅት ነው እና በዚህ ወቅት ላይ ይህንን ቀረጻ አድርገው ይህንን ጉዳይ ለማረጋገጥ ሆን ብለው አስበውበት ቀርጸው በዚህ በዓለም አቀፍ ሚዲያ እንዲተላለፍና ህዝቡን ለማሸበር ሲንቀሳቀሱ በመሆኑ በቁጥጥር ስር ያሉ ናቸው። ህዳር 16 ቀን ወደ ስፍራው አቅንተው የተመለሱ ተጠርጣሪዎቹ መረጃውን ለአሶሺየትድ ፕሬስ ከላኩ በኋላ ከሙሉ ማስረጃ ጋር ህዳር 19 2014 ዓ.ም በቁጥጥር ስር ውለዋል። ግለሰቦቹ እንግዲህ ሲያዙ እጃቸው ላይ በርካታ ማስረጃ ተገኝቷል። ከዚህ ጋር ተያይዞ ላፕቶፓቸው፣ ሞባይላቸው በባለሙያ ተበርብሮ ውስጡ ያሉ ማስረጃዎች፣ አጠቃላይ ካሜራዎች፣ ሜሞሪዎችም የተገኙበት ሁኔታ ነው ያለው። እዚህ ውስጥ እንግዲህ የሚያሳየው ነገር እዛ በቦታው ላይ ሄደው ቀረጻ ያደረጉበት የሽብርተኛ ቡድን የሸኔ ሽብርተኛ ቡድን የተለያዩ አመራሮች አንድ አመራር አግኝተው ሲያነጋግሩት እንደነበረና ኢንተርቪው ሲያደርጉት እንደነበረ ከዛም ባሻገር የጦር መሳሪያ ታጥቀው ሲንቀሳቀሱ የነበሩ ሰዎችን የሚያሳይ ምስል፣ በተለያየ ቦታ ላይ የወታደራዊ ስልጠና እየወሰዱ መሆኑን የሚያሳይ ነገር ይህንን ቀርጸው ነው ያመጡት። ሀገርን ለማሸበር በሽብር ከተፈረጀ ቡድን ጋር አብረው ሲሰሩ ተይዘዋል የተባሉት ተጠርጣሪዎቹ ሽብርተኝነትን ለመከላከል የወጣውን አዋጅና የአስቸኳይ ጊዜ አዋጁን በመጣሳቸው ቅጣት እንደሚጠብቃቸውም ተገልጿል። አዋጁ ላይ በግልጽ እንደተቀመጠው ይህንን ድርጊት ማድረግ ከ7 ዓመት እስከ 15 ዓመት ሊያስቀጣ እንደሚችልና ወንጀል መሆኑ በግልጽ የተቀመጠ ነገር ነው። እነዚህ ግለሰቦች ደግሞ ይህንን ተላልፈው ይህንን አዋጅ ወይም ይህንን ህግ ተላልፈው ይህንን የወንጀል ድርጊት የፈጸሙ በመሆናቸው ነው በእኛ ጋር በቁጥጥር ስር ውለው ምርመራው እየተደረገ ያለው ማለት ነው። ተጠርጣሪ ጋዜጠኞቹ የሀገርን ሉዓላዊነት ስጋት ላይ በሚጥል ወንጀል በመጠርጠራቸው ተጨማሪ ምርመራ እየተካሄደባቸው እንደሚገኝም ተገልጿል።